በመንግስት በኩል ስለ ወልቃይቴ የተያዙ አቋም ወደ ኋላ ወደ ግጭት የሚያስገባ እንዳይሆን እየተሰጋ ነው እነ ኮሎኔል ደመቀ ዘውዱ ማንነታችን በኃይላችን ተመልሷል እያሉ ባለበት ወቅት ነው የክልሉ ይሁን የፌዴራል መንግስቱ በወልቃይትና አካባቢው ህዝበ ውሳኔ እንዲደረግ ወስነዋል እየተባል ያለው እንዲህ አይነቱ አካሄድም የወልቃይት የቁርጥ ቀን ልጆችን ጨምሮ ጠቅላላውን ህዝብ ወደ ቁጣ ያስገባዋል እየተባለ ነው ወልቃይትና አካባቢው የአማራው ቀይ መስመሮች ናቸው ሁኔታዎች በዚህ መልኩ እየሄዱ ነው እየተባለ ባለበት ሰዓት የአሜሪካ ኤምባሲ ሰዎች ወደ እነዚሁ የውዝግብ ስፍራዎች ማምራታቸው ተሰምቷል እነዚሁ ሰዎች ወደ ስፍራው እንደደረሱም የአላማጣና አካባቢው ሰዎች እውነታው ይህ ነው እኛ አማራንን ሲሉም በሰላማዊ ሰልፍ ተቀብሏቸዋል የተባለው እስክንድር ነጋን አሳልፋችሁ ስጡን እየተባሉ ንጹሐን ዜጎች እየተዋከቡ ነው መባሉም ተሰምቷል ከጎጃም ሸሽቶ ወደዚህ መጥቷልና የት እንዳለ ነገሩን እያዋከቡን ነው ሲሉ የምስራቅ ወለጋ ነዋሪዎች ድምጻቸውን አሰምቷልም ተብሏል ሰላም አስጥልን ውዲያ ፍታ ተከታታዮቻችን እንደምን ቆያችሁ እነዚህንና ሌሎች መረጃዎችን እናስደምጣችኋለን አብራችሁን ቆዩ ውጥረት ውስጥ ይገኛል የሚባለው የአማራ ክልል ሁኔታ አሁንም የመፍትሄ ያለህ እያለ ቀጥሏል ይህ ትባለ ነው ህዝቡን እያስተዳደረ ያለው የአማራ ብልጽግና የህዝቡን ጥያቄ መመለስ ተስኖታል እኛ በራሳችን መንገድ የህዝቡን ጥያቄ እንዲመለስ እናደርጋለን የሚሉ አደረጃጀቶችም እንዳሉ በተደጋጋሚ ጊዜ ሲገለጽ ብናደምጥም የለም እኔ የአማራውን ጥያቄ ለመመለስ ዝግጁ ነኝ ሲልም መንግስት በተደጋጋሚ ይደመጣል እነዚህ ጥቂት ጊዜያት ውስጥም ብዙ ያልተጠበቁ ነገሮች ሲሆኑ ታይቷል መላው ሀገሪቱን የሚረብሹ ክስተቶችም ሲስተናገዱ አይተናል። ከቅርብ ጊዜ ወዲህ ደግሞ አይኖች ሁሉ ወደ አማራ ክልል እንዲሆኑ የሚያስገድዱ ሁኔታዎችም ተከስቷል ብዙዎች በዚያ ህዝብን የሚያስቆጣ ተግባር እየተከናወነ ነው ያሉ ሲገልጹ መንግስት ግን የለም የህግ የበላይነት እንዲከበር ነው እየተደረገ ያለው ሲል ይደመጣል አንድ ሙሉ ክልል ሰኞና ማክሰኞ እያለም ሲረበሽ ነው ነው የቆየው ማለትም ይቻላል በተለይ የክልል ልዩ ኃይል ወደ መንግስት የጸጥታ መዋቅር ይካትታሉ በሚል በመንግስት በተወሰነው ውሳኔ መስረት ነገሮች ወደ አመፅ እንዲያመሩ ማድረጉን እናስታውሳለን የልዩ ኃይል አደረጃጀት ህገ መንግስታዊ አይደለም ዋጋም የሚያስከፍል ነው በሚል መንግስት እንዲፈርስ ማድረጉን በተደጋጋሚ ሲያነሳ ቢደመጥም በያቅጣጫው አማራውን የሚያጠቁ አካላት ተጥቃቸውን ሳይፈቱ እንዴት ተደርገው የአማራው ልዩ ኃይል ይበትናል የሚል ነበር ከህዝቡ ሲነሳ የቆየው ጉዳይ በዚህ የዋ ታጣቂዎች ዛሬ መጣን ነገ እያሉ ባለበት ወዲህ ደግሞ የኦነግሸኔ ኃይል ጥቃት እያደረሰ በሚገኝበት ሰዓት እንዴት የሀገር ባለውለታ የሆነው የአማራ ክልል ልዩ ኃይል ትጥቁን እንዲፈታ ይደረጋል በሚል ነበር ነገሮች ወደ ቁጣ ሲያመሩም የተመለከት ነው ጎጃም ሸዋና ወልቃይት አካባቢዎች የህዝባዊ ቁጣዎች መነሻዎችና የቁጣ ማዕከል ሆነው መዝለቃቸው ነው እየተነስ ያለው መንግስት የልዩ ኃይሉና የፋኖ አባላትን ጉዳይ በንግግር ለመፍታት ከመሞከር ይልቅ በኃይል ለመፍታት መሞከሩ ነው ክልሉን ወደ አለመረጋጋት እንዲገባ ያደረገው የሚሉም በርካቶች ናቸው መንግስት ግን ይህንን ውንጀላ አይቀበለውም የክልሉን ስልጣን በኃይል ለመያዝ የሚሞክሩ የታጠቁ አካላት ስላሉ ነው ህግ የማስከበር ዘመቻውን እያደረኩ ያለው ይላል ብዙዎች መንግስት የህዝብን ፍላጎት ማዳመጥ ሲገባው ለስልጣኑ ሲል ብቻ እየወሰደ ባለው እርምጃ ክልሉ ወደ አለመረጋጋት እንዲገባ አድርጎ ይወታል ነው እያሉ ያሉት የልዩ ኃይል አደረጃጀት በጊዜ ሂደት በሀገር አንድነት ላይም አደጋው የከፋ ነውና መፍረስ አለበት የሚል ድምዳሜ ላይ ደርሻለሁ ሲል ቆይቷል መንግስት ይህንን ማለቱም ብዙዎችን አላስከፋም ነበር ነው የሚባለው እንዴት በየቦታው ውጥረት ባለበት ህዝብ ላይ ይህንን ድንገተኛ ውሳኔ ይወስናል ነው ብዙዎችን ያስቆጠው ጉዳይ ከዚያን ጊዜ ጀምሮ የአማራ ክልል ሁኔታ በስጋትነት የሚታይ እንዲሆን አድርጎታል እናም ህዝቡ አሁን እያደረገ ያለው የህልውና ትግል እንደሆነ ነው በበርካቶች እየተነገረ ያለው በአማራው ስምም የተደራጁ የፖለቲካ ኃይሎች የህዝቡን ብሶት ወደፊት በማምጣት መፍትሄ እንዲሰጠው ማድረግ ሲገባቸው የት እንዳሉም ጭራሹኑ አሁን አይታወቁም ነው እየተባሉም የሚነሱት አሁን ብዙዎች ስጋት እንዳላቸው ነው በተገኘው አጋጣሚ እየገለጹ ያሉት በሀገሪቱ እዚህም እዚያም የሚታዩ አለመረጋጋቶች ተደማምረው ህዝብን ዋጋ እንዳያስከፍል ነው የብዙዎች ስጋት የሆነው ቅንነት ያለውና ህዝብን የሚያ የሚያዳምጥ መንግስት እንዲኖር ነው አሁን በብዙዎች እየተጠየቀ ያለው መልሶች እስካል ድረስ ህዝብ የሚያደርገውን ትግል መቀጠል እንዳለበትም ብዙዎች ይገልጻሉ ወደ ሌላው ጉዳያችን ስናልፍ ዛሬ ማለዳውን በአላማት አካባቢ ታላቅ ህዝባዊ ሰልፍ ተደርጓልም ተብሏል ይኸው ሰላማዊ ሰልፍ ወደ ስፍራው ላመሩት የአሜሪካ ኤምባሲ ሰዎች የህዝቡን ፍላጎት ምን እንደሆነ ለመግለጽ የተደረገ ነው ተብሏል የአሜሪካ ኤምባሲ ሰዎች በስፍራው ያለውን የሰላም ሁኔታ እንዲሁም የሰላም ስምምነቱን ደረጃም ለመገምገም ነው ያቀኑትም ተብሏል እነርሱ ይህንን ቢሉም ብዙዎች እነዚህ አካላት ወደዚህ ያመሩት የህዋት አጀንዳን ይዘው ነው ሲመለሱም ያ ሪፖርት ነው ይዘው የሚመለሱት እያሉ ነው በስካሁን ቆይታቸውም የህዋ ተወካዮችን እንዲሁም ሌሎች የፖለቲካ ፓርቲዎችን አነጋግረዋል ተብሏል ብዙዎች የተጓዘው ቡድን የህዋ ትውግንና እንዳለበት እየገለጹ ቢሆንም የቡድኑ አባላት ግን በፍጹም ገለልተኛንን የሚል ምላሽ መስጠታቸው ነው እየተነገረ ያለው የፌዴራሉ መንግስትና የአማራ ክልል መንግስት በወልቃይት ላይ የያዙት አቋም ወደ ግጭት ሊያስገባ እንደሚችል አሁን እየተነገረ ነው ወልቃይትና አካባቢው ላይ ያለውን ውዝግብ ለመፍታት ህዝበ ውሳኔ እንዲደረግ መንግስት ይፈልጋል መባሉ ነው አይቀሬውን ግጭት ያመጧል እየትባለ ያለው በነ ኮሎኔል ደመቀ ዘውዱ በኩል እየተደመጠ ያለው ነገር በፍጹም ህዝበ ውሳኔ ሊያስደረግ የሚችል ምንም አይነት ሁኔታ እንደሌለ ነው ተደጋግሞ የሚነሳው በተደረጉ ሰላማዊ ሰልፎችም የታየው ይህንን የሚመሰክር ነው እነ ኮሎኔል ደመቀ ዘውዱ የሚቀረው ውሳኔም የህግና የፖለቲካ ውሳኔ ብቻ ነው ደጋግመው ያነሱታል በምስራቅ ጎጃም አማኔል ከተማ አካባቢ ከፍተኛ ውጥረት እንዳለ እየተሰማ ነው ከሰሞኑ የታገቱ አሽከርካሪዎችን መንግስት እንዲያስለቅቃቸው የሚል የወጣቶች እንቅስቃሴ እንዳለም ተሰምቷል አሽከርካሪዎቹ እንዲፈቱ የጠየቁ ወጣቶች መንገድ ለመዝጋት መሞከራቸውን ተከትሎ በተፈጠረ ሁኔታም ወጣቶች ላይ ጉዳት ደርሶባቸዋል ተብሏል ይህ በእንዲህ እንዳለም እስክንደር ወደ ወለጋ ተሻግሯልና አሳልፋችሁ ስጡን በሚሉ አካላት በዚህ ያሉ ንጹሐን ዜጎች እንግልት እየደረሰባቸው ነው ተብሏል በምስራቅ ወለጋ ትላንት የስፍራው ባለስልጣናት የስፍራው ነዋሪዎች ተሰብስበው ነው እስክንድር ነጋ ውስጥ ተደብቋልና አሳልፋችሁ ስጡን ማለታቸው የተሰማው መንግስት እስክንድር ነጋ በአማራ ክልል የሽብር ተግባር ለመፈጸም እየጣረ ነው በሚል በሽብር ወንጀል ከሶት እየፈለገው የሚገኝ አካል ነው ወደ መጨረሻው ጉዳያችን ስናልፍ 95 ሚሊዮን ዶላር እዳ ክፍል የተባለው የኢትዮጵያ አየር መንገድ 180 ሚሊዮን ዶላር ተይዞብኛል ማለት ተሰምቷል ለተለያዩ አየር መንገዶች 95 ሚሊዮን ዶላር የተከማቸ ገንዘብ እንዲከፍል የተጠየቀው የኢትዮጵያ አየር መንገድ ከተለያዩ ሀገራት ያልተሰበሰበው 180 ሚሊዮን ዶላር እንዳለው ገልጿል አለም አቀፉ የአየር ትራንስፖርት ማህበር ባወጣው መግለጫ ላይ እንዳመለክተው ደግሞ የኢትዮጵያ መንግስት የያዘውን የሌሎች አየር መንገዶች 95 ሚሊዮን የአሜሪካ ዶላር በፍጥነት እንዲለቅ ጠይቋል ነገር ግን የኢትዮጵያ አየር መንገድ በበኩሉ በሌሎች ሀገራት ውስጥ ተወዝፎ የሚገኝ ከ መቶ ሚሊዮን ዶላር በላይ ያልተለቀቀለት ገንዘብ እንዳለው ገልጿል የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው እስከዛሬ ድረስ በሌሎች ሀገራት ማንቀሳቀስ ያልቻልነው 180 ሚሊዮን ዶላር ውዝፍ ገንዘብ አለን ውዝፍ ገንዘቡን ማንቀሳቀስ ለአየር መንገዱ ከባድ ፈተና መሆኑ ቀጥሏል ማለታቸውን መግለጫው ጠቅሷል ባለፉት ቀናት የኢትዮጵያ አየር መንገድ በሌሎች ሀገራት ያለውን ገንዘብ ማስለቀቅ አልቻለም የሚሉ ዘገባዎች በስፋት ሲሰራጩም ምቆይቷል በእነዚህ ዘገባዎች አየር የአየር መንገዱ ውዝፍ ገንዘብ ተከማሽቶ የሚገኘው እንደ ናይጄሪያ ና ኤርትራ ባሉ ሀገራት መሆኑ የተገለጸ ሲሆን አየር መንገዱ ግን የየትኞቹን አየር መንገዶች ገንዘብ ይዞ እንዳለ እስካሁን የገለጸው ጉዳይ የለም የተከበራችሁ የአንድ የአንዳፍታ ተከታታዮቻችን ለሰዓቱ የተዘጋጁ መረጃዎቻችን በዚሁ ተጠናቋል አብራችሁን ስለነበራችሁ ከልብ እናመሰግናለን በያላችሁበት ሰናይ ጊዜ